ሰላም የተከበራችሁ የተወደዳችሁ የርሚዜ ኢትዮጵያ ላይ ነው የመጣችሁት። ይዤላችሁ የመጣሁት ውንጌት የሚገኝ 358 ካሬ ስፋት ያለው ቦታ ነው። ይህን እናንተ እንድታደርጉ ከወደዳችሁ ስልካችን ተጠቀሙ። እኔ ስለ ሁኔታውና ስለ ቤቱ ያለኝን አካፍላችኋለሁ። አብራችሁ እንድትሆኑ ፍቅር ባለበት አክብሮት ጋብዛችኋለሁ። አዳዲስ ከሆናችሁ ለእኛ ሰብስክራይብ አድርጉ፣ የደውል ምልክት ተጫኑ። ሀሳብ አስተያየታችሁን ከታች በኮሜንት ሴክሽን አስቀምጡልን። ለጓደኞቻችሁ አጋርታችሁን አዘንጉ። ከዛ ባሻገር ደግሞ የተለያዩ ፎቶዎች፣ ገስት ሀውሶች፣ መኪናዎችን በቀላሉ ማግኘት ካሰባችሁ ቴሌግራም ቻናላችን ላይ ሄዳችሁ ብትመለከቱ እነዛ ልታገኙ ትችላላችሁ። አብራችሁ እንድትሆኑ ጋበዝኳችሁ። ይህ የምትመለከቱት ውንጌት ነው የሚገኘው። ውንጌት ይገኛል። ኤል ሼፕ ላይ ነው የተሰራው። አጠቃላይ ስፋቱ 358 ካሬ ስፋት ሲኖረው የአንደኛው የፊት ለፊቱ ገጽ 8 ሜትር መንገድ አለው። እንዲሁም በኤለኛው ሼፕ በዛኛው ገጽ ማለት ነው 8 ሜትር መንገድ ስፋት አላቸው። በኤሉ የመጀመሪያው የፊት ለፊቱ ግንባሩ ማለት ነው 15 ሜትር ሲረዝም 15.60 ሴንቲሜትር ሲረዝም በእታች በኩል ያለው 14 ሜትር ይረዝማል። በአንደኛው ሳይድ ደግሞ 19 ሜትር አካባቢ ነው። አጠቃላይ ስፋቱ 358 ካሬ መሆን የሆነ ቦታ ነው። ይሄን እንግዲህ ራሳችሁ ለማድረግ ለወደዳችሁ ሰዎች እንድታደርጉት እንጋብዛችኋለን። በኪራይ የተከራዩ ናቸው። ውስጡን የተመለከታችኋቸው ቤቶች በኪራይ የተከራዩ ናቸው። ከፊት ለፊቱ ደግሞ የሰፈር ሱቅ አለው። ያም አድናቸው የሆነ ገቢን ማመንጨት የሚችል ነው። እንደምትመለከቱት ወዲያው አፍርሳችሁ መስራት ባትፈልጉ እንኳን የተወሰነ ጊዜ በምትፈልጉት በኪራይም ይሁን የተወሰነ ነገር ሳንቲም ልታገኙበት የሚያስችል ነው። ስትሰሩበት ለሁለት ልትሰሩበት የሚያስችል ወይ ደግሞ ለብቻችሁ ደግሞ አንጣላችሁ መስራት የሚችሉበትም ሰፊ አድቫንቴጅ አለው። ከአስፋልት ያለው ርቀት ደግሞ እጅግ በጣም ቅርብ የሚባል ነው። ከዋናው አስፋልት ያለው በጣም ቅርብ የሚባል ነው። በአጠገቡ እንደውም ሰፋ ያለ መንገድ ቆንጆ 8 ሜትር ብያቸዋለሁ፣ 8 ሜትር መግቢያ አለው። ስለዚህ በጣም ቆንጆ የሚባል ቦታ ላይ ይገኛል። ዋጋው 7 ሚሊዮን ብር ነው። የተወሰነች ድርድር አለው። ይሄን ለራሳችሁ ለማድረግ ለወደዳችሁ ሰዎች ስልካችንን ተጠቀሙ። ስለነበረን ጊዜ እጅግ በጣም አመሰገንኳችሁ። መልካሙን ተመኘው። ሰላም።